የዲደብሊው ዜና አመሰግናለሁ ሸቴ ጥንስልኝ አድማጮች ረሶችን በማስቀደም የለቱን ያለም ዋናውና ዜና እነሆ ከኢትዮጵያ የተመለሱ ኤርትራውያን አንዳቸውም ስደተኞች ወይም ተገንፈላጊዎች እንዳልሆኑ መንግስት አስተባበለም የስደተኞችና ከስደት ተመላሾች አገልግሎት በእንግሊዘኛ መጻሩ አራረስ ዛሬ እሁድ ማስተባበያውን ያወጣው ኢትዮጵያ ሰብአዊ መብቶች ኮሚሽን አዳጊዎችን ጨምሮ ወደ 200 የሚገመቱ ኤርትራውያን ከኢትዮጵያ መመለሳቸው እንዳሳሰበው ካስታወቀ በኋላ ነው። በሶስት የኢትዮጵያ ክልሎች በህገወጥ የወርቅ ምርት ግብይትና ዝውውር ተሳትፎ ነበራቸው ያላቸው 32 የመንግስት ኃላፊዎች የጸጥታ መዋቅር ኃላፊዎችና አምራቾችን በቁጥጥር ስር ማዋሉን የብሔራዊ መረጃና ደህንነት አገልግሎት አስታወቀም። እባካችሁ ሰብስክራይብ ላይክ ሼር አድርጉልን። ደቡባዊ ኬንያ ላሙ ግዛት ውስጥ ታጣቂዎች ዛሬ በሁለት መንደሮች ላይ ባደረሱት ጥቃት 5 ሰዎች መገደላቸውን ፖሊስ አስታወቀም። በጥቃቱ ከደረሰው ሰብአዊ ጉዳት ባሻገር ቤቶች ተቃጥለዋል ንብረትም ወድሟል። የሱዳን ፈጥኖ ድራሽ ኃይል አመራሮች በምዕራብ ዳርፉር ከመትገኙ አልጀኒና የሚሸሹ ሰዎችን የጭቃኔ ግድያ እንዲያስቆሙ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ጥሪ አቀረበ። ኮሚሽኑ አነጋግራቸው ወደ ቻድ የተሰደዱ ሰዎች በፈጥኖ ድራሽ ኃይሉ የሚደገፉ የአረብ ሚሊሻዎች ከአልጀኒና በእግር የሚሸሹ ሰዎችን መግደላቸውን የሚገልጽ ዘግናኝ ምስክርነት መስጠታቸውን አስታውቋል። በሩሲያው ቅጥረኛ ወታደራዊ ቡድን ዋግነርና በሀገሪቱ ጦር መካከል ለ24 ሰዓታት ገደማ የዘለቀው ውጥረት ረግቦ የቅጥረኛው ቡድን ወታደሮች ወደ ወታደራዊ ጦር ሰፈራቸው መመለስ ጀመሩ። ቡድኑ ክደት ፈጽሞብናል በማለት ቡድኑን አይቀጡ ቅጣት ለመቅጣት ዝተው የነበሩት ቭላድሚር ፑቲን ለቡድኑ ምህረት ለማድረግ ከስምምነት ለመድረስ ከተገደዱ በኋላ አመጻውን አቁሞ ወደ ጦር ሰፈሩ እንዲመለስ ማድረጉም ተገልጿል። ዜናውን በዝርዝር ከኢትዮጵያ የተመለሱ ኤርትራውያን አንዳቸውም ስደተኞች ወይም ተገንፈላጊዎች እንዳልሆኑ መንግስት አስተባበለም። የስደተኞችና ከስደት ተመላሾች አገልግሎት ወይም በእንግሊዘኛ መጻሩ አራረስ ዛሬ እሁድ ማስተባበያውን ያወጣው ኢትዮጵያ ሰብአዊ መብቶች ኮሚሽን አዳጊዎችን ጨምሮ ወደ 200 የሚገመቱ ኤርትራውያን ከኢትዮጵያ መመለሳቸው እንዳሳሰበው ካስታወቀ በኋላ ነው። ኢትዮጵያ ባለስልጣናት የመለሱት ህገወጥ በሆነ መንገድ ኢትዮጵያ ውስጥ የነበሩ ያሏቸውን ኤርትራውያን እንደሆነ ኢትዮጵያ ሰብአዊ መብቶች ኮሚሽን ትናንት ቅዳሜ ባወጣው መግለጫ አስታውቋል። ኮሚሽኑ የኤርትራውያኑ ስደተኞችና ተገንፈላጊዎች ያለባቸው ስጋት እንደሚያሳስበው ኮሚሽኑ ገልጿል። ይሁንና የስደተኞችና ከስደት ተመላሾች አገልግሎት ከኢትዮጵያ የተመለሱ ኤርትራውያን በሙሉ ስደተኞች ወይም ተገንፈላጊዎች እንዳልሆኑ አስተባብሏል። ለሂደቱ ከፍተኛ ጥንቃቄ እንደሚያደርግ የገለጸው የስደተኞችና ተመላሾች አገልግሎት በስህተት ወደ ኤርትራ የተላኩ 4 ስደተኞች ወደ አዲስ አበባ እየተመለሱ መሆኑን በዛሬው መግለጫው ጠቁሟል። በሶስት የኢትዮጵያ ክልሎች በህገወጥ የወርቅ ምርት ግብይትና ዝውውር ተሳትፎ ነበራቸው ያላቸውን 32 የመንግስት የጸጥታና የመንግስት ኃላፊዎችን እንዲሁም አምራቾችን በቁጥጥር ስር መዋሉን የብሔራዊ መረጃና ደህንነት አገልግሎት አስታወቀም። ግለሰቦቹ በቁጥጥር ስር ሲውሉ የተለያዩ የጦር መሳሪያዎችን ጨምሮ በህገወጥ መንገድ የተመረተና መጠኑ ያልተገለጸ ወርቅ እንዲሁም ለወርቅ ማምረቻና ማጣሪያ የሚያገለግሉ መሳሪያዎች መያዛቸውን የኢትዮጵያ ዜና አገልግሎት ዘግቧል። በቁጥጥር ስር ካሉ 32 ግለሰቦች መካከል 8ቱ የመንግስትና የጸጥታ መዋቅር አመራሮች ሲሆኑ 7ቱ ደግሞ ህጋዊ ፈቃድን ሽፋን አድርገው በህገወጥ መንገድ ሲሰሩ የነበሩ አምራቾች እንዲሁም 17 አዘዋዋሪዎችና በህገወጥ ድርጊቱ የተለያየ ተሳትፎ ያላቸው መሆናቸውን ዘገባው አመልክቷል። በቤንሻንጉል ጉሙዝ ክልል የጉምሩክ ወረዳ፣ በጋምቤላ ክልል የዲማ ወረዳ እንዲሁም በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ደግሞ የምዕራብ ኦሞ ዞን የቤሮ ወረዳ በተለያዩ መንግስታዊና የፖሊስ ኃላፊነት ያገለግሉ የነበሩ ሰዎች እንደሚገኙበት ዘገባው አመልክቷል። በቤንሻንጉል ጉሙዝ ክልል በህገወጥ የወርቅ ምርትና ግብይት ተግባር ተሰማርተው የተገኙ 29 የውጭ ሀገራት ዜጎች በቁጥጥር ስር መዋላቸው ተዘግቦ ነበር። ኢትዮጵያ በመሰል ህገወጥ የወርቅ ግብይት ምክንያት ከዘርፉ ከውጭ ታገኝ የነበረውን የውጭ ምንዛሪ ማሽቆልቆሉንም መረጃዎች ያሳያሉ። ደቡባዊ ኬንያ ላሙ ግዛት ውስጥ ታጣቂዎች ዛሬ በሁለት መንደሮች ላይ ባደረሱት ጥቃት 5 ሰዎች መገደላቸውን ፖሊስ አስታወቀም። በጥቃቱ ከደረሰው ሰብአዊ ጉዳት ባሻገር ቤቶች ተቃጥለዋል ንብረትም ወድሟል። ፖሊስ ጥቃቱን የሽብር ጥቃት ነው ብሎታል። አቱን በሶማሊያው የጥንፈኛው ታጣቂ ቡድን አልሸባብ ላይም ተቆሟል። በጥቃቱ አንድ የ60 ዓመት አዛውንት አንገታቸው ተቀልቶ ሲገደሉ ንብረታቸው በሙሉ በእሳት መጋየቱን ሮይተርስ ዘግቧል። ሌሎች 3 ሰዎችም በተመሳሳይ መንገድ ሲገደሉ አምስተኛ ሰው ግን በጥይት መገደሉን ነው ዘገባው ያመለከተው። ኬንያ ከሶማሊያ በመትዋሰንበት የድንበር አካባቢ በሚገኙ የላሙ ግዛት አልሸባብ በተደጋጋሚ ጥቃት በማድረስ ይታወቃል። ጥቃቱ በአፍሪካ ህብረት ሰላም አስከባሪ ኃይል ተልኮ ስር ወታደሮቿን ሶማሊያ ውስጥ
ያሰማራችው ኬንያ ወታደሮቿን ከሀገሪቱ እንድታስወጣ ጫና የማሳደር ተልእኮ ሳይኖረው አይቀርምንም ተብሏል። አልሸባብ በቅርቡ ሶማሊያ ውስጥ በሚገኙ የዩጋንዳና የኢትዮጵያ ሰላም አስከባሪ ወታደሮች የጦር ሰፈሮች ላይ ባደረሰው ድንገተኛ ጥቃት ሰላማዊ ሰዎችን ጨምሮ በርካታ ወታደሮች መገደላቸው ይታወሳል። ይህ ዶቼ ቬለ ነው። የሱዳን ፈጥኖ ድራሽ ኃይል አመራሮች በምዕራብ ዳርፉር ከመትገኘው አልጀኒና የሚሸሹ ሰዎችን የጭካኔ ግድያ እንዲያስቆሙ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ጥሪ አቀረበ። ኮሚሽኑ ያነጋገራቸው ወደ ቻድ የተሰደዱ ሰዎች በፈጥኖ ድራሽ ኃይሉ የሚደገፉ የአረብ ሚሊሻዎች ከአልጀኒና በእግር የሚሸሹ ሰዎችን መግደላቸውን የሚገልጽ ዘግናኝ ምስክርነት መስጠታቸውን አስታውቋል። ታጣቂዎቹ በተለይ አረብ ባልሆኑ የማሳሊት ጎሳ ወንድ አባላት ላይ ያነጣጠረ ጥቃት መፈጸማቸውን ካልጀኒና የሸሹ ሰዎች ምስክርነት ሰጥተዋል። ኮሚሽኑ ያነጋገራቸው ሰዎች በየመንገዱ የወዳደቁ አስክሬኖች ማየታቸውና የመበስበስ ምልክት የሚሰጥ ጠረን ማሽተታቸውንም ተናግረዋል። በተለይ በሱዳንና ቻድ ድንበር ላይ በሚገኝ ሽኩር የተባለ ቦታ በርካታ አስክሬኖች ወድቀው እንደታዩ እማኞች ምስክርነታቸውን ሰጥተዋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ያነጋገራቸው 16 ሰዎች ባለፈው ሰኔ 8ና 9 ቀን 2015 ዓ.ም ካልጀኒና ወደ ሱዳንና ቻድ ድንበር በሚወስድ መንገድ ላይ ሰላማዊ ሰዎች በጅምላ እንደተገደሉ ማየታቸውን ተናግረዋል። እንዲህ ያሉ የጭካኔ ግድያዎች መቀጠላቸው ያሳስበናል ያሉት የኮሚሽኑ ቃል አቀባይ ራቪና ሻም ዳሳኒ በአስቸኳይ እንዲቆም ትናንት ቅዳሜ ባወጡት መግለጫ አሳስበዋል። ካልጀኒና የሚሸሹ ሰዎች ደህንነቱ የተረጋገጠ የመሸጋገሪያ መንገድ ሊያገኙ እንደሚገባ የገለጹት ቃል አቀባዩ የሰብአዊ ድርጅቶች የሟቾችን አስክሬን ለመሰብሰብ ወደ ቦታው እንዲያቀኑ ሊፈቀደላቸው እንደሚገባም ጠይቀዋል። የፈጥኖ ደራሹ ኃይል አመራሮች በአፋጣኝ በማያሻማ መልኩ ግድያውን አውግዞ እንዲያስቆም ጥሪ ያቀረበው የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን አጥፊዎች ተጠያቂ ሊሆኑ እንደሚገባ አሳስበዋል። የምዕራብ ዳርፉር ግዛት ዋና ከተማ የሆነችው አልጀኒና አብዱልፋት አልቡርሃን በሚመሩት የሱዳን ጦርና በመሐመድ አምዳን ዳጋሎና ወንድሞቻቸው በሚታዘዘው ፈጥኖ ደራሽ ኃይል ውጊያ ለኑሮ የማትመች ሆናለች። የከተማዋ መሰረተ ልማት መውደሙን የገለጸው የመንግስታቱ ድርጅት የሰብአዊ እርዳታ ወደ አልጀኒና እንዳይደርስ መገታቱንም አስታውቋል። በሩሲያው ቅጥረኛ ወታደራዊ ቡድን ዋግነርና በሀገሪቱ ጦር መካከል ለ24 ሰዓታት ገደማ የዘለቀው ውጥረት ረግቦ ቅጥረኛው ቡድን ወታደሮች ወደ ወታደራዊ ጦር ሰፈራቸው መመለስ ጀመሩ። የቅጥረኛ ቡድኑ ክህደት ፈጽሞብናል በማለት ቡድኑን አይቀጡ ቅጣት ለመቅጣት ዝተው የነበሩት ፕሬዚዳንት ቭላድሚር ፑቲን ለቡድኑ ምህረት ለማድረግ ከስምምነት ላይ ለመድረስ ከተገደዱ በኋላ አመፃውን አቁሞ ወደ ጦር ሰፈር እንዲመለስ ማድረጉም ተገልጿል። ዋግነር የተሰኘው የሩሲያ ቅጥረኛ ወታደራዊ ኃይልና በሩሲያ መካከል ሰፍኖ የነበረው ውጥረት እንዲረግብ የማሸማገሉን ሚና የተወጡት የወቅቱ የሩሲያ ቀንደኛ ደጋፊና ወዳጅ የሆኑት የቤላሩሱ ፕሬዚዳንት አሌክሳንደር ሉካሼንኮቭ መሆናቸውም ተሰምቷል። የዋግነር አዛዥ ፕሪጎዚን የከፋ ደም መፋሰስን ለማስቀረት ወደ ሞስኮ የማቅናት ሀሳባቸውን መክታታቸውን ተናግረዋል። ነገር ግን በመዲናዋ ሞስኮ የጸረ ሽብር ወታደራዊ ተልእኮ ዛሬ እሁድም ቀጥሎ እየተካሄደ መሆኑን የፈረንሳይ ዜና ምንጭ ዘገባ ያመለክታል። የዋግነር ወታደራዊ አመፁን የመሩት የቭጌኒ ፕሪጎዚን የት እንዳሉ እንደማይታወቅ ዘገባው አክሏል። አንዳንድ የዜና ምንጮች ግን የቭጌኒ ወደ ቤላሩስ ሳያቅኑ እንዳልቀረ እየዘገቡ ነው፣ ምንም እንኳን ማረጋገጫ ባይሰጡበትም። ቅጥረኛ ወታደራዊ ቡድኑ ለአንድ ቀን ተቆጣጥሮ በቆየባቸውና የእንቅስቃሴ ገደብ ተጥሎባቸው በነበሩ የደቡባዊ ሩሲያ አንዳንድ ከተሞች ወደ መደበኛ እንቅስቃሴ እየተመለሱ ነው። በዩክሬን ጦርነት በተለይም የሩሲያ ኃይሎች የባክሙት ከተማን ለመቆጣጠር ባደረጉት ተጋድሎ የዋግነር ቡድን የአንበሳውን ድርሻ እንደሚወስድ ይነገርለታል። እንዲያም ሆኖ ግን ዋግነር ለአመፁ መቀስቀስ የሩሲያ መከላከያ ሰራዊት ከኋላ የደረሰበትን ጥቃት ተከትሎ በርካታ ወታደሮች መገደላቸውን በምክንያትነት ያቀርባል። ይህ በእንዲህ እንዳለ በሩሲያ አንድ የግል ቅጥረኛ ወታደራዊ ቡድን በራሱ መንግስት ላይ ማመፁ የሩሲያን የደህንነት ስርዓት በጽኑ መዳከም ያሳየ መሆኑን አንድ የአሜሪካ የጦርነት ጥናት ማዕከል ገለጸ። መቀመጫውን በዋሽንግተን ያደረገውና የጦርነት ሁኔታን በማጥናት የሚታወቀው በእንግሊዝኛ ምህጻሩ ISW የተሰኘው የጥናት ማዕከሉ የትናንት የሩሲያ ወታደራዊ ውጥረት በጦር ግንባር በሚገኙ የሩሲያ ወታደሮች የውጊያ ሞራል ላይ አሉታዊ ተጽዕኖ ያሳድራል። በቤላሩስ አሸማጋይነት የረገበው ውጥረት ጊዜያዊ መፍትሄ ካልሆነ በስተቀር ዘለቄታ ያለው መፍትሄ አያወጣም ብሏል። ቅጥረኛ ወታደራዊ ቡድኑ ወደ ሞስኮ እስከማቅናት የደረሰ ዛቻ ላይ መድረሱ የሩሲያ ወታደራዊ ተጠባባቂ ኃይል መዳከምን አጉልቶ ያሳየም ነው ብሏል።
አጋጣሚው ለዩክሬን የመልሶ ማጥቃት ዘመቻ ተጨማሪ ኃይል ይሆናታል ብሏል ማከሉም ይበንዲ እንዳለ ሰሜን ኮሪያ በዚህ ባስቸጋሪ ጊዜ ከሩሲያ ጎን እንደምትቆም መግለጿን ደግሞ የጀርመን ዜና ምንጭ ዲፒኤ ዘግቧል የሰሜን ኮሪያ ምክትል የውጭ ጉዳይ ሚኒስትር ኢም ቾን ኢል በፒዮንግያንግ ከሩሲያ አምባሳደር ጋር ከተነጋገሩ በኋላ ጠንካራው የሩሲያ ጦርና ህዝብ የተደቀኑባቸውን ፈተናዎች አልፈው በዩክሬን እየተደረገ ያለውን ልዩ ወታደራዊ ዘመቻ በጀግንነትና በድል ይወጣሉ ማለታቸውን የሀገሪቱ መንግስታዊ ቴሌቪዥን ዘግቧል። ሰሜን ኮሪያ ከሩሲያ ጎን መቆሟን ስታስታውቅ በሩሲያና ዩክሬን መካከል ጦርነቱ ከተቀሰቀሰ ወዲህ ይህ የመጀመሪያው ነው ተብሏል። እንደዘገበው ሰሜን ኮሪያ በሩሲያና በዩክሬን መካከል የሚደረገውን ጦርነት የእጅ አዙር ጦርነት ብላ ታምናለች። ይህ ዶይቼ ቬለ ነው። አድማጮች ዜናውን ለማብቃት ርዕሶቹን አንዳፍታ ላስታውሳችሁም ከኢትዮጵያ የተመለሱ ኤርትራውያን አንዳቸውም ስደተኞች ወይም ተገንፈላጊዎች እንዳልሆኑ መንግስት አስተባበለ። የስደተኞችና ከስደት ተመላሾች አገልግሎት በእንግሊዘኛ ምህጻሩ RRS ዛሬ እሁድ ማስተባበያውን ያወጣው የኢትዮጵያ ሰብአዊ መብቶች ኮሚሽን አዳጊዎችን ጨምሮ ወደ 200 የሚገመቱ ኤርትራውያን ከኢትዮጵያ መመለሳቸው እንዳሳሰበው ካስታወቀ በኋላ ነው። በሶስት የኢትዮጵያ ክልሎች በህገወጥ የወርቅ ምርት ግብይትና ዝውውር ተሳትፎ ነበራቸው ያላቸውን 32 የመንግስትና የጸጥታ መዋቅር ኃላፊዎች እንዲሁም አምራቾችን በቁጥጥር ስር ማዋሉን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። ደቡባዊ ኬንያ ላሙ ግዛት ውስጥ ታጣቂዎች ዛሬ በሁለት መንደሮች ላይ ባደረሱት ጥቃት 5 ሰዎች ተገደሉ። በጥቃቱ ከደረሰው ሰብአዊ ጉዳት ባሻገር ቤቶች ተቃጥለዋል፣ ንብረትም ወድሟል። የሱዳን ፈጥኖ ድራሽ ኃይል አመራሮች በምዕራብ ዳርፉር ከመትገኘው አልጀኒና የሚሸሹ ሰዎችን የጭካኔ ግድያ እንዲያስቆሙ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ጥሪ አቀረበ። ኮሚሽኑ ያነጋገራቸው ወደ ቻድ የተሰደዱ ሰዎች በፈጥኖ ድራሽ ኃይሉ የሚደገፉ የአረብ ሚሊሻዎች ከአልጀኒና በእግር የሚሸሹ ሰዎችን መግደላቸውን የሚገልጽ ዘግናኝ ምስክርነት መስጠታቸውን አስታውቋል። በሩሲያው ቅጥረኛ ወታደራዊ ቡድን ዋግነርና በሀገሪቱ ጦር መካከል ለ24 ሰዓታት ገደማ የዘለቀው ውጥረት ረግቦ ቅጥረኛው ቡድን ወደ ወታደራዊ የጦር ሰፈሩ መመለስ ጀመረ። ዜናው በዚህው አበቃ። ጤና ይስጥልኝ።